ደምሰው ዘሪሁን የማነ የ21 ዓመት ወጣቷ ካሚላት ምህድላ አሲድ በመድፋት በፈጸመው የሰብአዊ ድርጊት በፌዴራሉ ከፍተኛ ፍርድ ቤት የእድሜ ልክ ጽኑ እስራት የተላለፈበት ጥር 21 2000 ዓ.ም ነበር። ከሞት ወደ እድሜ ልክ ዝቅ የተደረገለትን የእስራት ጊዜ እንዳጋመሰ ታንጿል፣ ተመክሯል በሚል በይቅርታ ከእስር መለቀቁም የሚታወስ ነው። ቀጣይ ጥሩ ዜጋ ሊሆን ይችላል በሚል በይቅርታ ቢለቀቅም ከእስር ቤት የመውጫ ጊዜው ሲቃረብ የጀመረውን ወንጀል ከእስር ተለቆም በርካታ ሴቶችን በማጭበርበር በሚሊዮኖች የሚቆጠር ገንዘብ በማታ ከ30 የሚልቁ የግል ተበዳዮች ለፖሊስ የሰጡትን ጥቆማ ተከትሎ ይቅርታ እንዲነሳ በመደረጉ ዳግም በቁጥጥር ስር መዋሉን የፌዴራል ፖሊስን ዋቢ አድርገን መዘገባችን ይታወሳል። ግለሰቡም የተሰጠኝ ይቅርታ ሊነሳ አይገባም በማለት ለፍትህ ሚኒስቴር የይቅርታና ምህረት ቦርድ ይግባኝ ጠይቆ ጉዳዩ በሂደት ላይ ያለ ቦርዱ ይግባኙን ውድቅ ማድረጉን ነው በሚኒስቴሩ የይቅርታና ቦርድ ጽህፈት ቤት ኃላፊ ሰናይት እንየው ለኢቲቪ በስልክ የገለጹት። በታራሚው ላይ የይቅርታ ስረዛ ጥያቄ ባቀረበው መሰረት የታራሚውን ይቅርታ ጥያቄ ስረዛ ቦርዱ በጥልቀት ከመረመረው በኋላ አንደኛ ታራሚው በተለያዩ ወንጀሎች ውስጥ በብዙ ሚሊዮን የሚቆጠሩ ወንጀሎች የተለያዩ ሴቶችን በማታለሉ እንዲሁም በፍርድ ቤትም ክስ ቀርቦበትም በቀረበበት ክስ እንዲቀርብ ፍርድ ቤት ከተጠራ በኋላ ያልቀረበ በመሆኑና መዝገቡ በመቋረጡ እነዚህ ሁለት ምክንያቶች በማድረግ የይቅርታ ጥያቄውን በመሰረዝ የውሳኔ ሀሳቡን ለክብርት የፌዴራል ፕሬዚዳንት ካቀረበ በኋላ ክብርት የፌዴራል ፕሬዚዳንት የይቅርታ ዋጋ እንዲያጣ የቀረበውን የውሳኔ ሀሳብ በማድረግ ደምሰው ዘሪሁን የማነ የተሰጠውን ይቅርታ በመሰረዝ የተላለፈበትን በፍርድ ቤት የእድሜ ልክ ጽኑ እስራት እንዲፈጽም ውሳኔ አስተላልፈዋል። በመሆኑም ታራሚ በዚህ የይቅርታ መነሳት ላይ አቤቱታ በማቅረብ ባቀረበው አቤቱታ በተመለከተ ቦርዱ በድጋሚ ጉዳዩን በጥልቀት ከመረመረ በኋላ ያቀረበው የይቅርታ ይነሳልኝ ጥያቄ በአግባቡ ስላልሆነና ይቅርታውን የተሰረዘውን ምክንያት የሚያስተባብል ምንም አይነት ምክንያት ባለማቅረቡ የታራሚ ይቅርታ መነሳቱ አግባብ ነው ብሎ አቤቱታውን ውድቅ አድርጓል። እንደ ጽህፈት ቤት ኃላፊው አገለጻ ይግባኙ ውድቅ ሆነ ማለት ወንጀለኛው ያቋረጠውን እስር ማረሚያ ወርዶ ያስቀጥላል። ደምሰው ዘሪሁን የማነ በአሁኑ ሰዓት የይቅርታ ጥያቄው ወይም የተሰጠው ይቅርታ ተሰርዞ በማረሚያ ቤት ገትሮ የእድሜ ልክ እስራቱ እንዲፈጽም ተደርጎ አሁንም በማረሚያ ቤት የሚገኝ መሆኑን በአሁን ጊዜ በፈረንሳይ ሀገር ሕክምናውን በመከታተል ኑሯን በዚያ ያደረገችው ተበዳዩ ካሚላት በሆነው ነገር ለኔ ከመሚ እንደ መዳን ነው ብላለች። ትናንት እያልኩ ስልክ ስም መጥራት አልችልም፣ ግን በጠቅላላ ይህንን በህግ ዙሪያ ተመልሶ የፈለገውን ነገር አድርጎ እዚህ ደርሷል። ይሄ ልጅ አሁንም አልረፈደም። ዛሬም ቢሆን ተመልሶ ወደ ቦታው መመለሱ ይህንን እንዲያደር ያደረጉ ሰዎች በሙሉ በአላህ ስም በጣም አመሰግናለሁ። እነዚህ ሰዎች በመኖራቸው ነው ዛሬ ደስተኛ ይሆን። አልሐምዱሊላህ። ቅድም እንዳልኩ ነው እንደ ኮሚሽነር የተወሰኑ ሰዎች ባይኖሩ ኖሮ ፍትህ አይኖርም ነበር እና አልሐምዱሊላህ ለእነዚህ ሰዎች ከልብ አመሰግናለሁ። አላህ እድሜና ጤና ይስጥልኝ። እንዲህ አይነቱ ወንጀለኛ በኢትዮጵያ ምድር እንዳይበራከት ሁሉም ሊነቃ ይገባል የሚል መልእክት አስተላልፋለች ካሚላት ምህድን። እህቶቼም ላይ የደረሰው ነገር አሳዝኖኛል። ነገሮችን ብዙ ጊዜ ለበጎ መልኩ እንመለከተዋለን እንጂ እንደ መተቸት አንዳንዶቹ እስር ቤት ድረስ ሄደው ነው ገንዘብ ሰጥተው እንዲሆኑት የሚባል ነገር ስሰማ አዝኛለሁ። ለምን የአበራሽን ጠባሳ ያየ በሳት አይጫወትም የሚባለው ነገር ቀርቶ የካሚላትን ጠባሳ ያየ ሆኗል። በሪል ነገር ማለት ነው። እና ይህን ነገር የኔ መቃጠል በቂ ሆኖ እዛ ድረስ ተጉዘው እንደዚህ አይነት ነገሩ ሲገቡ አዝኜ ነበር። ግን ደግሞ አልሐምዱሊላ እነሱ ባይሄዱ ኖሮ ድጋሚ ይሄ ሰው አይያዝም ነበር፣ ድጋሚ አይጋለጥም ነበር፣ የኔም ሀቅ አይወጣም ነው። እና ጠቅላላ አድርጌ በጣም ደስተኛ ነኝ። አልሐምዱሊላ።